بسم الأب والولد والمنفس قدوس أهدو أملاك آمين. إنكوان ترى مسكلا يمكبرو أمتاوي يكدوسان بالات بسلام أدرساتشو أدرسان ترى مسكلا يمكبرو أمتاوي يكدوسان بالات ماكل سامان نسابتينيو يسكندري أغر لقابا باس أبا ماتيوس يكبرو أوسكت أنوس عندهم يارونيوس لسكندري أنا أوسيا يجين بتال በመላ ለምትከታተሉን እግዚአብሔር ልጆች እኛ ስነ ንብዝነት ያገኘን እንጂ ሌሎችም ስለሚኖሩ እናንተ ስንክሳርና ሌሎች መጻሕፍት አንብቡ፣ ጠይቁ፣ ሰንበት ትምህርት ቤትም ገብታችሁ ተማሩ። እግዚአብሔር አምላካችን ከቅዱሳኑ ረድኤት በረከት ያሳትፈን፣ አሜን። ውድ እግዚአብሔር ልጆች ቅዱሳን ብናከብራቸው የሚጨመርላቸው ባናከብራቸው ደግሞ የሚቀነስባቸው ነገር ኖሮ አይደለም። ብናከብራቸው የምንባረከው የምንቀደሰው እኛው ነን። ስለዚህ እግዚአብሔር አምላካችን ያከበራቸውን ልጆች እኛም በቻልና ግን ማክበር አለብን። የቅዱሳን በረከት ለማግኘትና ከቃል ኪዳናቸውም ደግሞ ለመካፈል ሁላችንም በቻሉ አቅም ለችግረኞችና ለድሆች መስጠታችንን እንደዘነጋ። እሺ ልጆች ጎበዞች፣ ሰላም ተስተልን በመላለም ተከተተሉ ድግደብ ልጆች እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን። አሜን። ይህ በመበረከት ሳንቴሌቪዥን እየተዘጋጀ ዘወትር በዚህ ሰዓት ወዘናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የእኛ የህፃናት መርሃ ግብር ነው። በዚህ መርሃ ግብር ከቅዱስ ቤተክርስቲያን የተማርነውን አባቶቻችንና መምህራን በመጠየቅ የተረዳነውን ወላጆችና ታላላቆች ይነገሩናል። ቅዱሳን መጻሕፍትን ስናነብ የገኘናቸውን እኛ ልጆችን ያስተምራሉ፣ ይመክራሉ፣ ያጽናናሉ፣ ቁም ነገር ያስጨብጣሉ ብለን ያሰምናቸውን ልዩ ልዩ ዝግጅቶች ተሰርተዋል። እግዚአብሔር እንደወደደና እንደፈቀደ ከዚህ ሰዓት ጀምሮ እንደተለመደ ሁሉንም በቅደም ተከተል ወደ እናንተ የምናደርስ ይሆናል። ዝግጅቶችን በመስጠቅ እስከ መርሃ ግብር ውስጥ አሚድርስ አብረናችሁም ቆየው። ሚያሚን ክብርሸና እኔ ሶሊያና ተፈራ በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ በጥሞና ትከታተሉን ዘንድ መንፈሳዊ ግብዣችን ነው። በድጋሚ አሚን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰሽ። እንኳን አብረን አደረሰን። እንግዲህ እንደሚታወቀው ባለፈው ሳምንት የገናን በዓል አክብረን ነበር አይደል? አዎ። እንዴት አሳለፍሽ? ለኛና ለልጆች ንገሪኝ። ጠዋት በሌሊት ወደ ቤተ ክርስቲያን ሄደን የልደት በዓልን ካከበርን በኋላ ወደ ቤታችን ተመልሰን ትንሽተኛ ከዛ በኋላ ሲነጋ ፀሐይ ከወጣች በኋላ ቡና ተፈላ፣ ቤቱ ወንቅ ሞቀለ፣ ጾም ስለተፈታ በቃ በጣም ደስ ብሎን ነበር። ና አባታችን ደግሞ ቻኮሌት ገዛልናል ሁልጊዜ። ከዛ ገዛልን ያንን የበላ ያንን ከመብራታችን በፊት ቁርስ በላንና ያንን በላን። ከዛ አክስታንችን ቤት ሄደን ከዛ በኋላ ከዛ ስንመለስ በቃ በጣም መሽቶ ስለነበረ ምናምን ባሉንም በጣም ሙቀር ግን ስለከበረን ቀልፋችን መጥቶኛ። አንቺ እንዴት ተሰለፈልን ከችኝ? ያንቺ በጣም ጥሩ ነበር። አሁን ደግሞ እኔ ልንገርሽ ያኔም ካንቺ ጋር ትንሽ ይቀራረባል። እንዳንቺ በመጀመሪያ በጧት ተነስቼ ቤተክርስቲያን እንጂ አስቀድሼ መለሳለሁ። ስመለስ ትንሽ መሽቶ ስለነበር ማለትም በደንብ ስላልነጋ ትንሽ ተኛና እናሳለሁ። ስነሳ ደግሞ አክስታችን እንዳንቺው ቸኮሌትና ከረሜላ ለገና ትሰጠን ስለነበረ ቸኮሌትና ከረሜላችንን ተቀብለን እንዳንቺው ቁርሳችንን በልተን ቸኮሌትና ከረሜላችንን እንበላለን። ከበላን በኋላ ወደ ተለያዩ አንዳንዴ ዘመድ ልንጠይቅ እንችላለን። አንዳንዴ ደግሞ ልንቆርብም ስለምንችል ዘመድ ልንጠይቅ ከሆነ ዘመድ ጠይቀን በጊዜ እንመለሳለን። ዘመድ ልንጠይቅ ካልሆነና ከቆረብን ግን እዛው እንደ ስርዓቱ በቤታችን ቁጭ ብለን የቤተ ክርስቲያን ድራማዎችን በማየት እናሳልፋለን። ከዛ በኋላ እንደዚህ እንደዚህ ያለ ይመሻል። እና በገና ጊዜ ደግሞ በብዛት ዶሮ ወጥ ነው። ዶሮ ወጣችንንም በልተን እንደዚህ እንደዚህ ያለ ይመሻል። እንደዚህ እንደዚህ ያለ ሲመሽ ማታ ሲሆን ራቴን በልቼ ለእግዚአብሔር ሰላምታ ያቀርቤ ወይም ደግሞ ጸሎትን ያድርሼ ወደ መኝታዬ ሄድኩ። ያንቺ በጣም ደስ የሚል ውሎ ነው። የገና በዓልን እንደዚህ በማሳለፍሽ ደስተኛል። ያንቺም ጥሩ ነው። ውድ እግዚአብሔር ልጆች እናንተም የገናውን በዓል የተለያዩ ነገሮችን በማድረግ በመቁረብ ሶሊያና እንዳለች ዘመን በመጠየቅ ታላላቆች ደግሞ በሰንበት ትምህርት ቤት በኩል የተለያዩ ድሆችን ወይም ምግብ የሌላቸውን ስታበሉ እንዳሳለፋችሁ ተስፋ እናደርጋለን። አሁን ወደ ዝግጅታችን እንሂድ።
يقدرتين تنتجين يسوع كريستوس يلدت بال بمس أفقد دوسي تنقل تفاقا اللي تفز أمبت أما تفتالفو أما تمرت يتجمر بات اللي تفهم هونو فدستانا بدمكت أكبرانال ناك يا كبرنا من نقينيالي أهون بيزا كل ورب ودا بيزا كل ورب نشاكا قرار تكتلتن ملس Yeah.
ولكن يجب ان يكون هناك اشياء اخرى لانهم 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 يجب ان يك